በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምጽ ነው። የኢትዮጵያ ወጣቶች ድምጽ ፕሮግራማችን ሳምንታዊ ዜናዎችን የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ። ሐምሌ 25 2014 በብራሰልስ የተቃውሞ ሰልፍ ተደረገ። የአዲስ አበባ ፍትህና ጸጥታ ቢሮ በሙስሊሙ ዙሪያ ከታማኝ ካድሬዎች ጋር ስብሰባ አደረገ። ሰማያዊ ፓርቲ ምሁራን ተሳትፎበታል ያለውን የቃል ኪዳን ሰነድ ይፋ አወጣ። ፓርቲ አባል የሆነችው ወንሸት ሞላ ከፍተኛ ድብደባ ተፈጽሞባት ፍርድ ቤት ቀረበች። በደህንነት ስብሰባት በተፈጠረ አለመግባባት ከአማራ ክልል የመጡ ሁለት የደህንነት አባላት ተገደሉ። ሰላም ተናስተልን አድማጮቻችን እንደምን ከረማችሁ? ይህ ሳምንታዊ በአውሮፓ የሚገኘው የኢትዮጵያ ወጣቶች ድምጽ ነው። ለዜናዎቹ እኔ ገበየው ደስታና ሊያፋንታን። ሐምሌ 25 2014 በብራሰልስ ተቃውሞ ሰልፍ ተደረገ። በለቱ ከቤልጅየም ከሉክሰምበርግ ከሆላንድና ከፈረንሳይ የተገኙ በኢትዮጵያ ሰብአዊ መብት ይከበር ግብረ ኃይል በተጠራው ሰልፍ በርካታ የሀገራችንና የወገናችን በተለይም የግንቦት ሰባት ዋና ጻፊ አንዳርጋቸው ጽጌ መታፈን የዓለም አቀፉን መብት የጣሰና ሕግን ያልተከተለ እኩይ ተግባር መሆኑን ሰልፈኛው በመምሬት ገልጿል። የአውሮፓን ኤክስተርናል አክሽን ሰርቪስ ረዳትና የምስራቅ አፍሪካ ደስክ ኃላፊ ወይዘሮ ቪክቶሪያ ጋርሻ የሰላም ሰልፈኛውን የልኡካን ቡድን ማመልከቻ ተቀብለው ኢትዮጵያ ውስጥ ያለውን የህብረት ጥሰት መስሪያ ቤታቸው በአንክሮ እየተከታተለ መሆኑን ገልጸዋል። በአሁኑ ሰዓት እየተፈጸመ ያለውን እስራት በማስመልከት ቢሯቸው ከኢትዮጵያ ከፍተኛ ባለስልጣናት ጋር በስልክና በአካል እየተነጋገሩ መሆኑንም አስረድተዋል። በሌላ በኩል በታላቋ ብሪታንያ ኤምባሲ ጽህፈት ቤት የሰልፈኛውን ማመልከቻ ከተቀበሉ በኋላ ለጉዳዩ ትኩረት ተሰጥቶ ክትትል ላይ መሆናቸውን ገልጸው ኤምባሲው ለደብዳቤው በቅርቡ መልስ እንደሚሰጥ ገልጸዋል። በተጨማሪም የውያኔ የኢህአዴግ አፈና ትግላችንን ሊያዘናጋ እንደማይገባ ጭራሹን ለበለጠ ትግል ይጋብዘናል ሲሉ የሰልፉ አስተባባሪ አቶ ኤፍሬም ዘውዴ ለሰልፈኛው ገልጸዋል። የአፋሩ ሰብአዊ መብት ሊቀመንበር አቶ ጋዝ አህመድ እና ትናንትና ዛሬ ስለ ህዝባችን መታሰር፣ መገረፍ ብሎም መገደል በተደጋጋሚ ሰምተናል። አሁን ይሄ ይበቃናል። ከመቻልም በላይ አልፈናል። ስለሆነም ህዝባችን በጋራ አስተቃቅፈን በአንድነት መነሳት አለብን በማለት ሲገልጹ፣ ወይዘሮ ብለን በኩላቸው በአሁን ሰዓት 14 ሚሊዮን የኢትዮጵያ ህዝብ በረሃብ ላይ የሚገኝ መሆኑን ወያኔ በኢትዮጵያ ህዝብ ገንዘብና ንብረት የየመን መሪዎችን በመደለል አፈና መፈጸሙ ሁለት መልክ ያለው በደል ነው ብለዋል። የአዲስ አበባ ፍትህና ጸጥታ ቢሮ በሙስሊሙ ዙሪያ ከታማኝ ካድሮች ጋር ስብሰባ አደረገም። ዳኞች፣ የፖሊስ አዛዦች፣ ከፍተኛ ካድሬዎች፣ የካቢኔ አባላት እንዲሁም የየክፍለ ከተማ መጅሊስ አመራሮች ተገኝተዋል። እስካሁን ባለው መረጃ እስከ 10 የሚደርሱ ሰዎች በድብደባ ተገድለዋል። ከነዚህም ውስጥ ጥቂቶቹ ሙስሊሞች ያልሆኑ ኢትዮጵያውያን ናቸው። ሂጃብና ኩፍያ ተቃጥሏል፣ መስጊድ ተረግጧል የሚል ጥያቄ ስታነሱ ትንሽ አታፍሩም ወይ የሚል መስጊድ ሊጠብቁ የሄዱትን ፖሊሶች ሲገደሉ ግን ምንም አላላችሁም። የአዲስ አበባ ከተማ አስተዳደር አመራር አባል አቶ ይደግ በሳምንቱ መጀመሪያ አካባቢ የአዲስ አበባ ከተማ አስተዳደር ፍትህና ጸጥታ ቢሮ በአዲስ አበባ መዘጋጃ ቤት አዳራሽ ለሁለት ቀናት ባደረገው ስብሰባ የመጅሊስ አመራሮችን ወቀሰ። ዳኞች፣ የፖሊስ አዛዦች፣ ከፍተኛ ካድሬዎች፣ የካቢኔ አባላት እንዲሁም የየክፍለ ከተማው መጅሊስ አመራሮች
በተገኙበት በዚሁ ስብሰባ የአዲስ አበባ ከተማ አስተዳደር አመራር አባል የሆኑት አቶ ይደግ ለተሰብሳቢዎቹ እንደገለጹት አርብ ዕለት በአንዋር መስጊድ ለተፈጠረው ሁከት ትልቁን ኃላፊነት ሊወስድ የሚገባው የመጅሊስ ተመራጮች ናቸው። ገና ድሮ ሁከት ፈጣሪዎቹን ከየወረዳቸው በማጋለጥ ለመንግስት ጠቁሙ ሲባሉ ወደ ኋላ ሸሹ። ሌላው ቀርቶ የጸጥታ ሰዎቻችን በቁጥጥር ስር ያዋላቸውን ሁከት ፈጣሪዎች ላይ መስክሩ ተብለው የመሰከሩት እንኳን በጣም ጥቂት ናቸው። እኛ መስካሪ አጥተን ክርስቲያናችን ማህተማችን እያስወለቀን እኮ ነው ስናስመስክር የነበረው። ይህ ዛሬ ውጤቱን አየነው። አይናችን እያየ ተቃውሞ ከድምጻችን ይስማ ወደ ፖለቲካ መፈክሮች ተቀየሩ። በርካታ ፖሊሶችን ቆሰሉ፣ ህይወታቸውንም ያጡ አሉ። መጅሊሶች ሌላው ቢቀር የተረከቡትን መስጊዶች እንኳን መቆጣጠር አልቻሉ። አሁንም የአክራሪዎች መፈንጫ እየሆኑ ነው በማለት ወቅሰዋል። የመንግስት ጥቁር ሽብር ጥቃት ተከትሎ ስለተጎዱ ሰዎች አቶ ይደግ ሲገልጹ እኛ እንደውም ከዚህ የበለጠ ቁጥር ያለው ሰዎችን መጉዳት አላቃተንም ነበር። እንኳን ለራሳችን ለሰውም ሀገር የሚተርፍ ጦር አለን። አልሸባብን የመሰለ ኃይል ድምጥማጡን አጥፍተናል። እንደ ዜጋ ስናስበው ግን እስካሁን ድረስ ከ500 በላይ ሰዎች በከፍተኛ ደረጃ ቆስለውብናል። ከ400 የሚልቁ ሰዎች ደግሞ በጳውሎስና ሌሎች ሆስፒታሎች እየታከሙ ሲገኙ፣ ከ120 በላይ የሚሆኑ ደግሞ እኛው ጋር በፖሊስ ሆስፒታል እየታከሙ የሚገኙ ናቸው ብለዋል። ሰማያዊ ፓርቲ ምሁራን ተሳትፈውበታል ያለውን የቃል ኪዳን ሰነድ ይፋ አደረገ። ሰማያዊ ፓርቲ ምሁራን ተሳትፈዋል ያለውን የቃል ኪዳን ሰነድ ይፋ ሲያደርግ ፓርቲዎቹ በድርጅታዊ ፕሮግራማቸው ውስጥ እንዲያካትቱት ጠይቋል። ሰማያዊ ፓርቲ አገር ውስጥና በውጭ የሚገኙ በርካታ ምሁራን ተወያይተውበት ብዙ ጥናትና ምርምር አድርገውበታል ያለውን የዜጎች የቃል ኪዳን ሰነድ ለዲሞክራሲያዊነት ኢትዮጵያ በሚል መጠሪያ ያዘጋጀውን ሐምሌ 18 ቀን 2006 ዓ.ም ይፋ አወጣ። ሰማያዊ ፓርቲ ይፋ ያደረገው የዜጎች የቃል ኪዳን ሰነድ ዜጎች በጋራ አንድ ሆነው ሊስማሙባቸው የሚችሉ አጠቃላይ በአገራቸው ሁኔታ ላይ የሚግባቡባቸውን ጉዳዮች የያዘ የጋራ ሰነድ መሆኑን አስረድተው ከፕሮግራሙ ከፖለቲካ ሀሳብ ከአስተሳሰብና ለወቅታዊ ችግሮች መፍትሄ ከመስጠት ልዩነት ባሻገር ኢትዮጵያን እንደ አገር የሚያግባቡት አንድ የጋራ ሰነድ አስፈላጊ መሆኑን ፓርቲው ገልጿል። ይህን ሰነድ ፓርቲው ብቃት ባላቸው ምሁራን ተጠንቶና ውይይት ተደርጎበት ህዝብ ውይይት አድርጎበት አንድ የሚሆንበትና የህገ መንግስት ማርቀቂያ መነሻ መሰረት ሲል የጠራው ሰነድ መሆኑን የፓርቲው ሊቀመንበር ኢንጂነር ይልቃል ጌትነት ገልጸዋል። እንደ ኢንጂነር ይልቃል ገለጻ ሰነዱ ውይይት ተደርጎበት የህብረተሰቡን ይሁንታ ካገኘ ወደፊት ለሚረቀው ህገ መንግስት ወይም በሰማያዊ ፓርቲ አጠራር ርዕሰ ህግ በሰነዱ የቀረቡ ምሰሶ ወይም ፒላር የሆኑ ነገሮች ሁሉ እንዲካተቱ ያደርጋል። የዜጎች ቃል ኪዳን ሰነድ ህገ መንግስት በሚል ፓርቲው ይፋ ያደረገው ሰነድ አዘጋጅ ኮሚቴው ምክትል ሰብሳቢ አቶ አምሳሉ ልዑል አሰፋ እንደገለጹት ህገ መንግስቱ የሚለውን ርዕሰ ህግ ቢባል የተሻለ ትርጓሜ ሊኖረው ይገባል የሚል እምነት ፓርቲው ስላለው ርዕሰ ህግ ተብሎልታል። ርዕሰ ህጉን የሚያቋቁሙበት መሰረታዊ ምሰሶዎች ፒላርስ ደግሞ ህገ መንግስት መባል እንዳለባቸው የሰማያዊ ፓርቲ እምነት መሆኑን አስረድተዋል። የኢትዮጵያ ህዝብ ርዕሰ መንግስት ወይም ህገ መንግስትን በባለቤትነት የሚያቅፍ ዘላቂ ሰላምን፣ የህግ የበላይነትና ፍትህን አራማጅ ሆኖ ሲያገኘው መሆኑን የገለጹት ምክትል ሰብሳቢው እንደ ሰማያዊ ፓርቲ አዲሱ ርዕሰ ህግ የሚረቅቅ ከሆነ ካለፉት ዘመናት ከተደረጉት ጥረቶችና ልምዶች የተገኙ ትምህርቶችን ያካተተና በህገ መሰረቶቹ ላይ የተመሰረተ መሆን እንዳለበት የቃል ኪዳን ሰነዱ እምነትም መሆኑ አቶ አምሳሉ ገልጸዋል። ፓርቲ ይፋ ያደረገው የዜጎች ቃል ኪዳን ሰነድ የኢትዮጵያን ሉዓላዊነት ግዛት ማስከበር፣ የግለሰብ መብቶችን ቅደም ተከተል፣ ለህልውና መሰረታዊ ፍላጎችን የማግኘት ዋስትና፣ በአገሪቱ ብሔራዊ ቋንቋዎች እንዲመሩ ማድረግ፣ የመሬት ባለቤትነት መብትና ዋስትና፣ ያልተማከለ መንግስታዊ ስርዓት፣ ሁሉን ወካይ የፍትህ የወታደርና የሲቪል አገልግሎት፣ ነፃና ፍትሐዊ የገበያ ስርዓት፣ ነፃና ተጠያቂ የሲቪክ ማህበረሰብ፣ የፖለቲካ ፓርቲ ተቋማት የሚባሉት መሰረታዊ መመሪያዎች ላይ ህብረተሰቡ እንደሚወያይባቸው አስረድተዋል። መሰረታዊና ርዕሰ ህጉ ምሰሶ ወይም ፒላር ናቸው ብሏቸው ከላይ በተዘረዙ 9 ነጥቦች ላይ ህዝቡን በማወያየት 1 ነጥብ ላይ እንደሚደርስ የሰማያዊ ፓርቲ እምነት መሆኑን የገለጹት አቶ
عمل الأول يتبقى هزبن يستطفى زمن تشاغاري رأس هج نوراد يميل امنت ان الله تشو مصرد بتوال رأس من قسط مالت وانا هج من قسط يتلي يسن كمستط يعلفة فايدة سلالو يهنن مادرقو لمن الناس فلقة بيهرن معاكل يادرقة يفدرال سرعات عوك عقرو يبيهر بيهر سبوچين كلنا ترقوكتو سالة بيهراوي قوانقوان دينورو بمالت ودى عند متك للو يزيقوچين مبت ماتابو كمهونم بلاي አንዱኔ በላይ አንዱኔ በታች ማድረግ ስለመሆኑና የግለሰቦች መብትን አክብሮ የቡድን መብትን መደፍተት በሰነዱ ላይ ስለተገለጸበት ሁኔታ ማብራሪያ እንዲሰጥበት ለአቶ አምላሉ አሉ ጥያቄ ቀርቦላቸዋል። አቶ አምላሉ እንደገለጹት የቃል ኪዳኑ ሰነድ ህገ መንግስቱ ማለትም አይደለም ህገ መንግስት ወይም እንደ ሰማይ ፓርቲ እምነት ርዕሰ መንግስት ለማርቀቅ እንደ መሰሶ ሆነው የሚያገለግሉ ዋና ዋና የሁሉም ህብረተሰቦች መሰረታዊ መመሪያዎችና የመወያያ ርዕሶች የያዘ ሰነድ መሆኑን አስረድቷል። አድማጮቻችን ቀጣውን ዜና ሊያፋንታ ታሰማናለች። የሰማይ ፓርቲ አባል የሆነችው ወንሸት ሞላ ከፍተኛ ድብደባ ተፈጽሞባት ፍርድ ቤት ቀረበች። አንዋሮ መስጊድ በጾም ላይ ያሉት ህዝበ ሙስሊም ያለርህራሄ ሲደበደቡ ወጣት ወንሸት ሞላ ባጋጣሚ በአካባቢው በመገኘቷ አንድ ከዚህ በፊት በእስር ያለች የሚያውቃት የደህንነት አባል በቀጥታ መጥቶ በፍጹም ጭካኔ አሳዛይ በሆነ ሰውነቷ ላይ ድብደባ ያዘንብባት ጀመረ። የክርስትና እምነት ተከታይ መሆኗን ያወቀ በአካባቢው ለምን ታየሽ በማለት ብቻ በወቅቱ ድብደባው ሲበዛባት መንገድ ላይ ተዘረራ ስወድ አንድ ፈርጠም ያለ የፌደራል ፖሊስ ጭንቅላቷን በመደጋገም በጫማው ትረግጣት መላፍቷ በደም መታጠብ ጀመረ። በኃይል ጎትተው በማንሳት ወደ መኪና እንደቆሻሻቃ ሲወረውሯት ለተመለከተ ይችን ሀገር የሞሶሎኒ ሰራዊት ነው የሚያስተዳድረ ያስብላል። አንድ ስሙ እንዳይገለጽ የፈለገ የአይን ምስክር ለአዲስ አበባ ወጣቶች ድምጽ ዘጋቢ ከሰጠው ወይንሸት ሞላ ወደ ጣቢያ ከተወሰደች በኋላ ከሌሎች በተለየ የድብደባ ስቃይ ይፈጸምባት ጀመረ። እጇ ተሰብሯል። ራሷ ተፈንክቷል። ፍርድ ቤት በዘመድ የመጠየቅ እድል እስኪሰጣት ከአራት ቀን በላይ ልብስ እንዳይገባላት በመከልከሉ በደም የጨቀየውን ልብሷን ቀንና ሌሊት እንድትለብሰው ተደርጓል። ጠያቂም እንዳያት በማድረግ አስጨንቀዋታል። በትናንትናው ዕለት ፍርድ ቤት ስትቀርብ የግራ እጇ በፋሻ ተጠቅልሎ አንገቷ ላይ እንደታሰረ ነበር። የቀኝ እጇም ተሰብሯል። ጭንቅላቷን በቀኝ በኩል ተፈንክቶ ይታያል። ለሁለተኛ ጊዜ በቀረበበት ወቅት ስቃዋን ችላ የማጽናኛ ፈገግታ በማሳየት ራሷን ያለማደንዘዣ መስፋቷንና አሁንም በድብደባ እንደምትቀይ ለጓደኞቿ ተናግራለች። ወይንሸት ባሁን ጊዜ የ14 ቀናት የጊዜ ቀጠሮ ተጠይቆባት ወደ ጣቢያ ተመልሳለች። በደህንነት ስብሰባት በተፈጠረ አለመግባባት ከአማራ ክልል የመጡ ሁለት የደህንነት አባላት ተገደሉ። በአዲስ አበባ ወሎ ሰፈር ከሚገኘው የደህንነት ቢሮ በተደረገው ስብሰባ በተፈጠረው አለመግባባት በአቶ ኢሳያስ ወልደ ጊዮርጊስ ጠባቂዎች በተሳበ ምላጭ በተተኮሰ ጥይት ሁለት በአማራ ክልል የመጡ የደህንነት አባላት መገደላቸው ታውቋል። በደህንነት ኮድ ስማቸው አለ ልኝና ብቸኛው የሚባሉ በስብሰባው መሃል የወገን ተቆርቋሪነት ስሜት በማነሳሳታቸው ምክንያት የማያዳግም እርምጃ እንደተወሰደባቸው ታውቋል። ሟቾቹ ከአዲስ አበባ ከ13 ዓመት በፊት ተመልምለው ወደ አማራው ክልል በመላክ የግድያና የአፈና እንዲሁም የስለላ መመሪያዎችን በመቀበል ለጸጥታ ኃይሎች በማስተላለፍ በጭካኔ ተግባር ሲሳተፉ መቆየታቸውም ታውቋል። አድማጮቻችን እስካሁን ድረስ ዜናውን ስናስደምጣችሁ የነበር ነው። እኔ ገበየው ደስታና ሊያፋንታነን ወደ ቀጣዩ ፕሮግራማችን እንሸጋገራለን። ከቶ ታምኖ ይኖራል እንጂ ያለውን በቶ
Bado,
አድማጮቻችን በሙዚቃ ምርጫ እንደተደስታችሁ ተስፋ አደርጋለሁ። የሙሴናት ማን ተሆን ወደ ፕሮግራሙ። እስራኤል 40 አመት በበረሃ ይመራ ፈርዖንን ድል ይነሳ የኤርትራን ባህርም ለሁለት እንደ ድንጋይ የከፈለ ሰው ነው ሙሴ። እርሱን በተመለከተ አያሌ መጽሐፍ ጽፏል፣ ፊልሞችም ደርሰዋል፣ ብዙዎች በእርሱ ስም ተጠርተዋል። ህዝብን ከባርነት የማውጣት፣ ለህዝብ ብሎ የመከራከር፣ ለህዝብ ብሎ ራስን የመሰዋት፣ ህዝብን ከራስ በፊት የማስቀደም፣ ህዝብን በትግስትና በጥበብ የመብራት፣ ለህዝብ ብሎ ተከራክሮ ድል ማድረግ ተምሳሌት ነው ሙሴ። ሙሴ ከወገኖቹ ጋር ይኖረው ከተወለደ እስከ 3 ወር እድሜው ብቻ ነው። ያን ጊዜም ቢሆን ወገኖቹ በግብጻውያን እጅ ከባርነት በከፋ ስቃይ ውስጥ ገብተው የሚንገበገቡበት ጊዜ ነው። እንኳን ሌላውን አይነት ነጻነት ቀርቶ ልጅ ወልዶ ማሳደግ መብት እንኳን አልነበራቸውም። በተለይም ልጅ ወንድ ከሆነ በምድር ላይ እርሱን ሊመለከት ሊታደግና ሊረዳ የሚችል አንዳችም ኃይል አልነበረም። ዓለም እንደ ወስከምቢያ በላያቸው ላይ ተደፍታባቸው ነበር። ሙሴ ለ40 አመታት ያህል የኖረው በፈርዖን ቤተ መንግስት ውስጥ የፈርዖን ልጅ ተብሎ ግብጻዊነቱ እየተነገረው ነው። የተማረው የግብጽን ጥበብ፣ የበላው የግብጽን ምግብ፣ የሚያውቀው የግብጽን ቋንቋ፣ የኖረው ከግብጻውያን መኳንንትና መሳፍንት ጋር፣ የሚያየው የግብጻውያንን አማልክት፣ የተወዳጀው ከግብጻውያን ጠንቋዮችና አስማተኞች ጋር ነበር። ሙሴ የኖረበት የኑሮ ደረጃ ወገኖቹ ከነበሩበት የኑሮ ደረጃ እጅግ ከፍ ያለ ነበር። እርሱ በመኳንንት ወግ በቤተ መንግስት ችግር የሚባል ነገር ሳይነካው፣ ግፍ የሚባል ነገር ሳይደርስበት፣ መብቱ በሚገባ ተጠብቆ ከቅንጦትና ከድሎት አንዳች ሳይጎልበት የፈርዖን የልጅ ልጅ እየተባለ የኖረ ሰው ነበር። በተቃራኒው ወገኖቹ ደግሞ ሰው ሊደርስበት የሚችለው የመጨረሻ መከራ እየተቀበሉ ካሉት በታች ከሞቱት በላይ ሆነው ነበር የሚኖሩት። ህልውናቸው በሌሎች ፍቃድ እየተወሰነ ፈንግል እንዲያዘሩ ሞታቸው የሰዓታት ጉዳይ የሆነ መኖር ራሱ ቅጣት ሆኖባቸው ነበር የሚገፉት። ሙሴ እንዲህ በምቾትና በቅንጦት ችግርን በጆሮ እንኳን ሳይሰማ አድጎ የቤተ መንግስቱን ቅምጥል አጣጥሞ በፈርዖን እቅፍ ተቀምጦ 40 አመቱ ግን የወገኖቹ ነገር ያንገበገበው፣ ግፋቸው ይሰማው፣ መከራቸው ያመው፣ ስቃያቸው ያቃዣው፣ ህመማቸው ያንቀጠቅጠው፣ ሞታቸው እረፍት ይነሳው ጀመር። እርሱ በቤተ መንግስት ቢቀመጥ ልቡ ግን ከቤተ መንግስት ወጥቶ ግፍ ከሚደርስባቸው ወገኖቹ ጋር ግፍ ይቀበል ጀመር። ከፈርዖን ማዕድ ቢሰልፍም ልቡ ግን ከወገኖቹ ጋር ይራብ ጀመር። እርሱ በሐር ልብስ ቢሞቅም ህሊናው ግን ከወገኖቹ ጋር ተራቅቶ ይበርደው ነበር። እርሱ በስልጣን ላይ ቢቀመጥም ህሊናው ግን ከወገኖቹ ጋር ለባርነት ተሰልፎ ተሰጥቶ ይገረፍ ይታሰር ነበር። እርሱ ንጉሳዊ ህይወት ቢያጣጥምም ልቡ ግን ከወገኖቹ ጋር ይሞት ነበር። ለዚህም ነበር አንድ ቀን ወደ ወገኖቹ ሲወጣ አጋዥ አልባ መሆናቸውን ያየው፣ ለግፍ ተሰልፈው የተሰጡ መሆናቸውን ያጠናው። የእርሱ ህይወት እንደ ጤንዚዛ ህይወት ባለቤት የሌለው ብሎ ያሰበው ግብጻዊ አንዱን ግብጻዊ ሲመታ ያየው። ለተመታው እብራውያን እርሱ አመመው። እርሱ የዚህ ግፍ የሚፈጸምበት ማህበረሰብ አካል መሆኑን አመነ። ስለዚህም ታዳጊ ስለሌለው ታዳጊ ለመሆን ወሰነና በራሱ ላይ ሞት ፈርዶ ያንን ግብጻዊ መታው። ልቡ
أربع عمت كانو ربت بيتا منغست شفتو سوست ور ودن بربت يسرايلاويان يدهنت من درقبا انديت نوت إياكيو انديت موسي مانو مانو سياشفتو ماننتون سايرسا أربع عمت بفرون بيتا منغست يانورو مانو كدنوتو يلك يوغنو تونسك أين دي مرت أدرقو مانو سوج لان دامتنا لهولت دامت كا اگرنا كوغن رقو بحلات چوننا قوانقوات چون يرسالو ماننتا چون ميت الالو ارسوغن عربا عمت بفرون بيتا منغس سينور لمن ماننتون تقبقو نورا اندان دوج سوج مجوتنا دلوت كاغنيو ككبرونا كتشومو هاگرات چون هزبات چون وغنات چون اسالفو لمستق زگجونا چون موسيقى انبيالة ارسو كبلا هزباتشو يبلا انرسو سيشومو هزباتشو يتشومه انرسو سياغينيو هزباتشو ياغيني ميمسلاتشو بالسلق آنات بزوناتشو موسيقى كوغنو تلييتو ياغينيو كبرنا مجوت سلق آن النهاب كورا كورونجي عالتسمامو كنرسو دلوتي لك يوغنو مكرا مرد يتلمدنو يمت أكاد أنت كتت أكيو مراك كات كيو مت أكاد من قصو لما اندزي بلو نبر يتلمدنو يمت أكاد أنت كتت أكيو مراك عاد كين مت أكاد اندالوت يهابتام يبالة سلطان يتواك إسو يبالة جزي يكبر وغن يمي فرانا يمي كبر حزب وغنين زمدنين عبال ني مالت كت انتي نبرنو ياد كي وغن هونو كتا دقيو غان مكون يجقو انيو غن هونو كتا جقو انيو غن مكون يكبران وغن هونو كتا واردوت غار مسلف يغف يوش زمد هونو كتا غيف يوش غار موغن يهاب تاموش اكال هونو كدوش غار مسلف يشموش بيت هونو لتراو هزب زب مكون غن بزو ميم مايگن اند آلماز برقي هولا نغر نو تاديا موسيهن كيتا گنيو يا موسي النات موسي نببيتو على مدبك ايشانتشو لسوست ورات بچانو بزيا زمن سي ولد وند مهون يتاوك ابراويان هلو اندي قدل بفرونا واجوتو نبرنا يجأنكات النات ملات تات امنا عباي ونز وستا بسات امادرقات عالتشو يتت عالتش ببت بوتا يفرعون سيت لج قلوان يمتتت ببت بوتا نبرنا يفرعون لج سات انونا يجو ست كفتو يمي عمر وند لج عقن يج عملاك يست اينو بلاو سدجو يموسي النات بلاهات النات الناجق منت كزي جمرال رسوابات نور نورو موسي كنزياه اللمواج سانات تليتو بالترفة بوهالام تاريك بالسرانة بر الناتو موسينا باي ونزلاي ستلو إهتو نمج الرشالي اند التايات لكاتنا بر يفرعو اللج موسينا كباهرا وطتا موسي عالجو موسي مالد كباهري وطا مالتنو موغزيت ستفلق يا موسي هد الناتو موغزيت هدرقا عمدتا جلال الناتو موغزيت هنا موسينا سادقجو بفرعون بيت من قستوست بناتو من قزيتنات نبريات دقو هلتن يابلو عطوا يهنو موسي سيادك الناتون اوناتون ينقرش نيسات دقشو انت بفرعون بيت من قست بتنورم قبس اوي قنايد اللهم انت بمجوت بتنورم يميسك ايوت يسرايلا يانو قنه انت يقبس افانقوا بتات انام قانقوا قن ابراوست انو نزيهن ياغنيهو لمدنا وقت سلطان الناكبر كموت يمترف هدل وغنو تشنت عالموت اتتقم بد يهي يمتايو حزب انديال نبرم تالاق حزب نبر تالاقم حزب نو ياهونو مدهيته ياهونو مواردو ياهونو مقفات ياهونو مجاقوناتي نغا تاريكي لووتال انت زاري يهجن كبر الناس انتان
ምቾትን አድሎት አገኘው ብለ ኮገን ብትርቅ ታሪክ የተለወጠለት አንተም ስትረገም ስትዋረድና ስትወቀስ ትኖራለ አንተ ባታየው አጽምህ ይዋረዳል ዛሬ ግን ከተገፉትና ከተዋረዱት ወገን ሆነ ታሪክ ሲለወጥ አብረ ብትሰራ ስም ቦርቅ ቀለም ይጻፋል እያለች አስተማረችው ሙሴ የናት ውጤት ነው ሰውነቱ ፈርዖን ሲያሳድገው ልቡን እናቱ ናት ያሳደገችው ምግቡን ፈርዖን ሲሰጠው ጥበቡን እናቱ ናት የሰጠችው አካን ቤተ መንግስቱን ሲቀርጸው የሀገርና የወገን ፍቅር ጽናትና ብርታትን ለወገን ሲሉ መስዋዕት መሆንን የተማረው ከእናቱ ነው የጥንቱን ታሪክ የነገረች ልቡን በወገኑ ፍቅር እንዲቃጠል ያደረገችው እናቱ ናት ያንን ታሪክ የመለሰ ይህን ህዝብ ታላቅ የማድረግ ድርሻ ያንተ ነው ያለችው እናቱ ናት ሙሴ ነጻ አውጪ እንዲሆን አድርጋ የሰራችው እናቱ ናት በሙሴ ውስጥ ያለችው ከፈርዖን ጋር የተከራከረችው ቤተ መንግስቱን ጥሎ ለወገኑ ሲል በርሃ እንዲከራተት ያደረገችው ባህር እንዲከፍል ያበቃችው የህዝቡን ስደት ማጉረምረም ሐሜትና ጥልመት ችሎ ህዝቡን እንዲመራ ያደረገችው እናቱ ናት። ህዝቤ ከሚጠፋ እኔን ከህይወት መጽሐፍ ደምስሰኝ ያሰኘችው እናቱ ናት። ታዲያ እንዲህ አለች እናት በሌለችበት እንዲህ አለ ሙሴ መፈለግ ጉመስገን ይሆናል። እኛም የምንለፋው ሙሴን ለማግኘት ነው። የሚበጀን ግን ጀግናዋን የሙሴን እናት ማግኘት ነው። የሙሴ እናት አረ ወዴት ነሽ? አድማጮቻችን እስካሁን በነበረን ቆይታ እንደተደሰታችሁና እንደተዝናናችሁ ቁም ነገርም እንደጨበጣችሁ ተስፋ አደርጋለሁ። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ በዚህ ሙዚቃ አሰናበታለሁ። መልካም ሳምንት፣ መልካም የሥራ ጊዜ እንዲሆንላችሁ ከልብ እመኛለሁ። ይህ የኢትዮጵያ ወጣቶች ድምጽ ነው።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።